አርባ ቅጠል ቆርቆሮ የጭቃ ቤት ለመስራት ምን ያክል ከመሰረት ጀምሮ እስከም ፊኒሽንግ ምን ያክል ብር ይፈጅብናል ባላችሁኝ መሰረት እንግዲህ ከባለሙያዎች ያለውን ከመሰረት ጀምሮ እስከ ፊኒሽንግ ያለውን የዋጋ ዝርዝር አሁናዊ መረጃ ይዤላችሁ ቀርብ ያለሁ ማለት ነው ለቻናላችን አዲስ ከሆናችሁ ይህን ቻናል እንድትቀላቀሉት እንጋብዛልን ነባር ከሆናችሁ ቪዲዮ ላይክ ላይክ ለሌሎች ተደራሽ እንዲሆን ሀሳብ አስተያየት ካላችሁ ኮሜንት ላይ ያስቀምጡልን በቀጥታ ወደ መረጃው የምናመራ ነው የሚሆነው እንግዲህ የቤት ስራ መረጃ ለእናንተ በምንሰጣችሁ ጊዜ ዛሬን በዚች ሰዓት ያለችውን መረጃ ነው እንግዲህ የኢትዮጵያ ላይ ያለ ነገር ይጨምራል ይቀንሳል ያችን ታሳቢነት ይዛችሁ ነው እንግዲህ ሁላችሁም መረጃውን ከልብ ማዳመጥ ያለባቸው ስለዚህ አርባ ቅጥል ቆርቆሮ የጭቃ ቤት ለመስራት መጀመሪያ መሰረት ተጥሎ ቤት ይቀየሳል እንግዲህ መሰረት ተጥሎ ቤት ሲቀየስ ለባለሙያ የሚከፈል ብራለ እንደየቦታው አካባቢው ልዩነት ይኖረዋል ከ ቶ ብር እስከ ሺ ብር ድረስ መሰረት ተጥሮ ለቤት ቀየሳ የሚከፈል የባለሙያ ወጪ እናደርጋለን ያን ካደረግን በኋላ ጉድጓድ ይቆፈራል እንግዲህ ጉድጓዱም ሲቆፈር ባለሙያ ያስፈልገዋል ወይም ሰራተኞች ያስፈልጉታል እንግዲህ እነዚህ ባለሙያዎች ወይም ሰራተኞች ጉድጓድ ለመቆፈር እንደየአካባቢው ይለያያል ከ ሺ ብር እስከ መቶ ብር ድረስ ይጠይቃሉ ያን ወጭ እናደርጋለን እንግዲህ የምሰጣችሁን የወጪውን መረጃ እናንተ በወረቀት ብትይዙት እመክራችኋለሁኝ እንግዲህ ይንካልኳችሁ ደግሞ የተለያዩ እንጨቶች ማቅረብ ይኖርብናል ምክንያቱም ይህን ካደረግን በኋላ ኦልሞስት ወደ መሰረት ማቆም እንገባለን ማለት ነው ስለዚህ እነዚህም እንጨቶች ማለት ነው አውራጅ ቋሚ ማገር ግርግዳ ማገር ቁርቁሩ ማገር ጠርብ መስማር ማቅረብ ይኖርብናል ይህን ካቀረብን እንግዲህ ቤቱን ለማቆም ዝግጁ እንሆናለን ማለት ነው እንግዲህ አሁን ባለው መረጃ መሰረት ያለውን የእንጨት መረጃም ዋጋ በወሎና አካባቢ ያለውን በዚሁ የመገልጻላችሁ ይሆናል ቅድሚያ ግን የእንጨት ምስማር 8 ቁጥር 9 ቁጥር 10 ቁጥር 12 ቁጥር ያስፈልገናል ይህ ደግሞ እነዚህ ቁጥሮች አጠቃላይ አራት ባኮ ያስፈልጋል ማለት ነው ሌላው ደግሞ የቆርቆሮ ምስማር አለ የቆርቆሮ ምስማር ባለ ኮፊያው በመባል የሚታወቀው እሱን ሁለት ካፕ ባኮ እናቀርባለን እንግዲህ ቆርቆሮ ደግሞ አንደኛ ደረጃ የሚባለው 40 ቆርቆሮ የሱን እናቀርባለን የሱ አሁናዊ ዋጋ እንግዲህ እስከ 1050 ብር ድረስ እየተሸጠ ይገኛል አንዳንድ ቦታ 1030 አለ ዞሮ ዞሮ እስከ 1 1050 ብላችሁ ትይዙታላችሁ 40 ቆርቆሮ ያስፈልገናል ያንን እናቀርባለን እነዚህን ቆርቆሮዎች ጣራ ለማምታት ባለሙያ ያስፈልጋል ያ ባለሙያ ደግሞ ያው ክፍያ ይፈልጋል በአንድ ቆርቆሮ 220 ብር እስከ 230 ብር ድረስ ይጠይቃሉ እንደየቦታው እንደየአካባቢው እንግዲህ ያው የዋጋ የባለሙያ ልዩነት ይኖረዋል ስለዚህ የአርባ ቅጠል ቆርቆሮ በአንድ ቆርቆሮ 220 ብር ከሆነ ለአርባ ቆርቆሮ ያለውን ሂሳብ እናንተ ያው ሰአቱን አጠር ለማድረግ ያክል ሂሳቡን እናንተ እየሰራችሁት ምሄር ትችላላችሁ ስለዚህ በ220 እስከ230 ብላችሁ ትይዙታላችሁ ማለት ነው እንግዲህ ይህን ካደረግን የእንጨቱን አይነቶች እንደዘረዘርኳቸው ምን ያክል ያስፈልጋሉ የሚለውን ለመግለጽ ቋሚ 150 ያስፈልገናል አንድ ቋሚ በ65 ብር ነው አሁን የሚሸጠው አውራጅ አስር ያስፈልገናል አንድ አውራጅ በ መቶ ብር ነው አሁናዊ ዋጋው ማለት ነው ጠርብ 350 ጠርብ ያስፈልገናል አንድ ጠርብ በ48 ብር እስከ 50 ብር እንደየቦታው እንደየ አካባቢው ይለያያል እንግዲህ ወሎና አካባቢ ያለውን መረጃ ነው የምገልጽላችሁ እንደነገርኳችሁ ማለት ነው እንግዲህ ሌላው ደግሞ የቆርቆሮ ማገር አለ 75 የቆርቆሮ ማገር ያስፈልገናል አንድ የቆርቆሮ ማገር በ ሰላሳ ብር እስከ ሰላሳ ሁለት ብር ድረስ ይሸጣል ሙሉ እንግዲህ ያለውን እናንተ ሂሳቡን አድርጉት እንግዲህ እስካሁን የዘረዘርኩላችሁን ነገሮች ማለት ነው አርባ ቀጠር ቆርቆሮ የጭቃ ቤት ለማቆም የምናወጣ ወጭ ጠቅለል ስናደርገው ማለት ነው እንግዲህ እስከ መቶ ሺ ብር ድረስ አሁን የዘረዘርኩላችሁ ወጭ ሆናል ማለት ነው ስለዚህ በአሁኑ ጊዜ ይህን ቤት ለማቆም እስከ ዘጠና ሺ ብር እስከ መቶ ሺ ብር እንግዲህ ቤቱን እናቆማለን ማለት ነው ያን ካደረግን በኋላ በመቀጠል ቤቱን ካቆምን በኋላ ውሃ ልክ ማሰር ያስፈልገዋል ምክንያቱም ውሃ ልክ ካልታሰረ ቤቱ እድሜው ያጥራል ያንን እድሜ ለመጨመር እንግዲህ ውሃ ልክ ማሰር ይኖርብናል ይህንን ውሃ ልክ ለማሰር ደግሞ ሁለት ቢያጆ በፎርዋርድ ገልባጭ ስናመጣ እንግዲህ አሁናዊ ዋጋው ማለት ነው 8 ብር እስከ አስር ሺ ብር ድረስ ያስፈልጋል የሁለት ቢያጆ በፎርዋርድ ማለት ነው በመቀጠል ገረጋንቲ ያስፈልገናል ገረጋንቲ በሲኖ ትራክ እንግዲህ አራት ቢያጆ ያስፈልጋል የአራት ሱቢያጆ ዋጋ እንግዲህ ያው እንደ እንደ ቦታው ይለያያል እኛ በስራ አምስት ሽ ብር ይዘንዋል ማለት ነው እንግዲህ እናንተ እንደ ቦታው እንደ ያለውን የዋጋ መረጃ ራሳችሁ መፍረጥ ማወቅ ትችላላችሁ አሸዋ በፎራር ደግሞ አንድ ቢያጆ ያስፈልገናል አንድ ቢያጆ በፎራር አምስት ሺ እስከ አምስት ሺ አምስት መቶ ይሆናል ማለት ነው ሌላው ደግሞ ስሚንቶ በኩንታል ያስፈልጋል አንድ ኩንታል ስሚንቶ ብዙ አይነት ስሚንቶ አሉ እንግዲህ ከ1850 እስከ 20 ብር ድረስ የሚያወጡ ስሚንቶዎች አሉ ዘጠኝ ኩንታል ስሚንቶ እንግዲህ ማቅረብ ይኖርብናል ይህን ደግሞ ምርጥ የሚባለውን ስሚንቶ ወይም ከፍተኛውን ስሚንቶ ዋጋ ሂሳብ ላይ ያስቀመጥ ነው ዘጠኝ ኩንታሉ በ2000 ብር ነው ያኛያዝ ነው ከ1800 እስከ 20 ብያቸዋለሁኝ ስለዚህ 18 ሺህ ብር ብላችሁ ትይዙታላችሁ ለባለሙያ ከፍያ ደግሞ የሚከፈል እንደ የቦታውና እንደ ይለያያል ከ7000 እስከ 11000 ብላችሁ ትይዙታላችሁ አንድ አንድ ቦታም ከ8000 እስከ 12000 የሚዳለ ዞሮ ዞሮ ከ7000 እስከ 10000 እንደ የቦታው እንደ አያካባቢው ይለያያል እንግዲህ ይህ ነው የመረጃው ማለት ነው አሁን ወሃልክ ስራችንን ጨርሰናል ስለዚህ ወሃልክ ለማሰር እስካሁን ይዘረዘርኩላችሁ ወጭ ጠቅልል ስናደርገው እስከ 50000 ብር ድረስ ወጭ ይደረጋል ከላይ መቶ አለ አጠቃላይ እስከ 150 ሺህ ብር ወጭ ያደርገናል ማለት ነው ከዚያ በመቀጠል ውስጥና ውጭም በማስገረፍ ስራ እንጀምራለን ይህን ለማድረግ አፈር ጭድና ሰራተኞች ያስፈልገናል አፈር የራሳችን ካለ ወጪው ቀነስ ያደርጋል የራሳችን አፈር ከሌለ ግን ሶስት ቢያጆ በአፈር በፎርዋርድ እንገዛለን ለባለሙያ እንደያቦታው ቦታው አካባቢው እንግዲህ እንከፍላለን ጭድ እንገዛለን ይህን እንግዲህ አሁን የዘረዘርኩላችሁ ደግሞ ጠቅለል ስናደርገው ውጭና ውስጡን ለማስከረፍ እስከ 25 ብር ድረስ ወጭ እናደርጋለን አጠቃላይ እስከ 175 ብር ደርሷል ማለት ነው ስለዚህ የሚቀረን እንግዲህ መስመር ዝርጋታ ነው እንግዲህ መስመር ለመዘርጋት ደግሞ ለኤሌክትሪክ ገመድ ሶኬት ና ባለሙያ ኢንስታሌሽን ለማሰራት ከ10 ብር እስከ 17 ብር ድረስ ወጭ እናደርጋለን ሌላው በርና መስኮት ለመገጣጠም የምናደርገው ያለ እንግዲህ ሰዓቱን አጥር አጥር ስናደርገው ማለት ነው ከ40 እስከ 50 ሽብር ወጭ እናደርጋለን ማለት ነው ለኢንስታሌሽን ለማሰራት ከ10 ሽብር እስከ 15 ሽብር ሌላው በርና መስኮት ለማክስ ደግሞ ከ40 ሽብር እስከ 50 ሽብር ኦልሞስት ደግሞ እንደየቦታውና አካባቢው ጨምር ካደረገ እስከ 55 ሽብር ድረስ ብትይዙት ያው መልካም ነው ሌላው ለበረንዳ ቋሚ ደግሞ እስከ 10 ሽብር ድረስ ወጭ እናደርጋለን ሌላው ይህን ሁላ ካደረግነው በኋላ ቤታችንን ሊሾ መሆን ያስፈልጋል አምስት ኩንታል ሲሚንቶ ናል እንግዲህ አንድ ቢያጆ አሸዋ እና ባለሙያ ያስፈልገናል ለባለሙያ ከአምስት ሺህ ብር እስከ ስድስት ሽብር ወጪ ይደረጋል አሸዋ አምስት ሽብር ስሚንቶ አስር ሽብር እንግዲህ እያረ ኳቸው ነው አምስት ኩንታል ሲሚንቶ በሁለት ሽብር አስር ሽብር ማለት ነው ያው ከ ከላይ ዋጋውን ስለገለጽኩት ብዬ ነው ይህንን ወጭ እናደርጋለን እንግዲህ ጠቅልለት ስናደረገው ሀያ ሽብር ብር ለማስደረግ ያው ወጭ እናደርጋለን ማለት ነው በአሁኑ ሂሳብ እንደየቦታው የ አካባቢው ደግሞ ይህ ዋጋ ሊጨምርም ሊቀንስም ይችላል ዞሮ ዞሮ እኛ በ20 ብር ነው ያዝነው እስከ 22 ሺ ብርም የሚወስድበት ይኖራል ማለት ነው በመቀጠል ውጩን ለማስገረፍ ስድስት ኩንታል ሲሚንቶ አሸዋ ያስፈልገናል ማለት ነው 16 ኩንታል አሸዋ ያስፈልገናል የግርፍ ሽቦ ደግሞ ከ3 እስከ ጥቅል ያስፈልጋል መስማር 10 ካርቶን ያስፈልጋል ባለሙያ ክፍያ ከ10 ብር እስከ 15 ሺህ ብር እንደየቦታው ያስፈልገናል ጠቅላላ አርገን እንግዲህ የውጭ ግርፍን ለማስከረፍ ከ60 ሽብር ብር እስከ ሰባ እስከ 80 ሽብር ብር ድረስ ይፈጃል ብላችሁ ይህን ከተሳቢነት ይዙታላቸው ኮርኒስ ሙሉ እናሰራለን ያንን ደግሞ ኮርኒስ ሙሉ ለማሰራት ከ30 ሰባት ሺህ ብር ድረስ ወጭ እናደርጋለን ግርግዳቻክ ቻክ ለማድረግ ደግሞ ከ30 እስከ 40 ሺህ ብር አሁንም ያስፈልገናል ማለት ነው ግርግዳ ቻክ ማለት ነው ሌላው ሴራሚክ ለማሰራት ከ35 እስከ 50 ሺህ ብር ድረስ ወጭ እናደርጋለን ይህን ነው በኋላ ኦልሞስት 90% ጨርሰናል እንግዲህ ይህን ቤት ለማቆም ማለት ነው ቀለም ለማስቀባት የበርና መስኮት ቀለም ጨምሮ ጠቅለል አድርገን ሂሳቡን እንግዲህ ስናወጣው ያው ካለን አንጻር አጠር ለማድረግ ያክል ከ20 ሺህ ብር እስከ 30 ሺህ ብር ብላችሁ እንግዲህ ያው ትይዙት ማለት ነው ኦልሞስት አሁን አርባ ቅጠል ቆርቆሮ የጭቃ ቤትን ልክ እንደ ብሎኬት ቤት እጅግ ዘመናዊ ምርጥ አርገን ለመስራት ያለውን ሙሉ የዋጋ ዝርዝር አቅርበናል እንግዲህ ጠቅለል አርገን ሂሳቡን ደግሞ ስናስቀምጠው በ2016 40 ቅጠል ቆርቆሮ ለመስራት ከ500 ብር እስከ 560 ብር ድረስ ወጪ እናደርጋለን በአሁኑ ሰዓት ማለት ነው እንግዲህ 40 ቅጠል ቆርቆሮ የጭቃ ቤት ለመስራት በአሁኑ ሰዓት በአዲስ አመት አሁን ያለው የዋጋ መረጃ ከ ሺ ብር እስከ 5ቶ6ሺ ብር ድረስ እንግዲህ ቤቱን አቁመን ወደ ቤቱ መግባት እንችላለን ማለት ነው እንግዲህ ቪዲዮ ላይክ ላይክ ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል በጠየቃችሁኝ መሰረት ሌሎችም ጥያቄ አሉ እነሱን እንግዲህ በሳምንት በሳምንት ነው እንደዚህ መረጃ የምሰራውና እንደ አመጣጣችሁ ወይም እንደ ጥያቄያችሁ የማቀርብላችሁ ይሆናል ቪዲዮን ብቻ ላይ ካደርጉት ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል እስከ ፍጻሜው አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ